ተመልሼ በስንተኛው ጊዜ ሰማለት ታየለች። እኔም ተነስቼ ወደ አረብ ሀገር ሄድኩኝ። በቃ ገንዘብ መያዝ እንዳለብኝ ይታየኝ። እዛም ሆኜ ግን አልተውኩም። በየአመቱ በአመት ሁለት ጊዜ እየተመላለስኩኝ እና አማራጭ እስከማገኝ ከእህቱ የለችም በቃ ተሰታለች ምናምን ነገር አለች። አይ የልጃቸው ልጅ ናቸው አያት፣ እኔ በአያት እጅ ስላደኩኝ አያት ጭምክናል ብዬ አላሰብኩም። አንዱም የተታለልኩት ያኔ ነው። አያትም ይጨክናል መሰለኝ። ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ውድ ቤተሰቦቻችን፣ ኢትዮ ኢንፎ በማህበራዊ ጉዳዮች ላይ የተለያዩ ባለታሪኮችን ስቱዲዮችን ድረስ እንዲሁም ደግሞ ከስቱዲዮ ውጪ ያሉበት ቦታ በመሄድ ባለታሪኮችን በእንግድነት አምጥተን ከህይወት ልምዳቸው ላይ እንዲያካፍሉን ቤተሰብ የጠፋባቸውን ደግሞ ቤተሰብ እንዲያገኙ የምናፈላልግባቸው መድረኮች እንዳሉን ይታወቃል። የዛሬ ባለታሪካችን ደግሞ ወይዘሮ መሰረት ተፈራ ትባላለች። ጉዳ ለታካፍለን ስቱዲያችን ተገኝታለች። አብራችሁን ቆዩ። ወይዘሮ መሰረት እንኳን ደህና መጣሽ። እንኳን ደህና ቆያችሁ። ቀደም ሲል እንግዲህ ፕሮግራሙን ከመጀመራችን በፊት ልጅሽን ለመፈለግ እንደመጣሽ ነግረሽናልና እስቲ መሰረት ከትዳር ህይወትሽን ጀምር። የትዳር ህይወትሽ ምን ይመስል ነበር? ወይ ደግሞ የልጅሽ አባት ጋር የነበራችሁ ጊዜ ስለ ልጅሽ ከሱ ታሪክ ብንጀምር። በርግጥ የትዳር ህይወት ውስጥ አብረን አልኖርንም፣ ግን ጓደኛዬ ነው። በጓደኝነት ነበርንና ረዘም ላለ ጊዜ ቮርስ አንድ ሁለት ዓመትም አብረን ነበር እንዲሁ በውጭ እና በአጋጣሚ ያው ይቺ ልጅ ተጸነሰች። እኔ ምንም ስራ አልነበረኝም። በዚህ አይነት አጋጣሚ እያለሁ ነበረ ልጄን የሚወለድኩት። ከጓደኛሽ ጋር የነበራችሁ ጊዜ ምን ይመስል ነበረ? ዝግጁ ነበራችሁ ልጅ ቢመጣ አብራችሁ ለማሳደግ? እኔ ኦፍኮርስ ያው ዝግጁ አይደለሁም፣ ግን ዝግጁ አይደለሁም ስልሽ ምንም አይነት ስራ አልነበረኝም። ራሴን የማስተዳድርበት ምንም አይነት ነገር አልነበረኝም እና በወቅቱ ግን እሱ ያው ሰራተኛ ነው፣ ተቀጥሮ በስነስርዓት የወር ደመወዝተኛ ነው እና ምንም እንኳን እቺ ልጅ ስትወለድ ማሳደግ ወይም ማስተዳደር የሚችልበት ሰዓት ላይ ነበር እና በዚህ አጋጣሚ ግን አልሆነም። ልክ እርግዝናው እንደተፈጠረ ስትነግሪው ምን አይነት ስሜት ነበር የነበረው? ያው በቃ እኔ ሁኔታውን እሱን ሳይ እኔ እንጃ፣ በቃ ግን ወሰንኩ። በቃ መውለድ አለብኝ ማስወጣት የለብኝም ብዬ ነው የወሰንኩት እና እሱ ምን እንዲህ ነው አቋምም አልነበረውም። እኔ እንጃ ምን እንደሆነ ጠንቅቄ ላቅ አልቻልኩም። በዛን ሰዓት ለማኖርም ይፈልጋል፣ ስታዩም ደግሞ በቃል የሚችልም ነገር አይደለም። ስለዚህ እኔ እንደዛ አይነት ሁኔታ ውስጥ ሲኖር የራሴን ውሳኔ ነው የወሰንኩት። አብሬው መኖር አልፈለግኩም፣ ግን መውለድ አለብኝ በቃ። ማስወጣትም አላሰብኩም። ቀኑም ደረሰ፣ ልጅቷም ተወለደች። ስወልድም ግን እኔ ብቻዬን በውጭ ነው የወለድኳት ማለት ነው። ከዛ ወልጄ ልክ ከተነሳው በኋላም ስነግረውም እንደተወለደችን ቢሰማ ምንም የረዳኝም ነገር የለም፣ ምንም ነገር የለም። ምን ስሜት ነበረው ሲሰማ? ምንም በቃ እንዲህ ነው ብዬ የምገልጸውም ስሜት የለውም። አላውቅም ምን አይነት ስሜት እሺ ይሁን አይነት። ይሄ በቃ እንዴት አሁን በአሁኑ ሰዓት ለመግለጽ ይከብዳል። እንጃ እምቢና እሺ ማለት እንትን አይደለም፣ ምንም የሆነ ነገር ነው። እምቢ አለ እሺ አለ ይች ልጅ ተፈጥራለች። ግን በቃ በዛን ሰዓት እኔ ይች ልጅ ታድጋለች፣ ምንም ይሁን ምን ግን ምን ያስፈልገኛል? የሚረዳኝ ሰው ያስፈልገኛል። በቃ አትሊስት እኔ መስራት እንኳን ብችል እንድችል ልጄን የሚይዝልኝ ሰው ይች ልጅ እንዴት አድርጌ ማሳደግ እንደምችል አልችልም። ልጅቷን መያዝ ነው መንከባከብ ነው ያለብኝ እንጂ የሚረዳኝ ሰው ደግሞ ያስፈልገኛል። የግድ አማራጭ ምንም ስለሌለኝ እሱን ነው የጠየኩት። መልሼ ማለት ነው እሱን ነው የጠየኩት። ስጠይቀውም እሺ ነው፣ እምቢታ የለውም እሺ ነው። ግን
من ما ينتردات على الرجلين يا شارم أنا دمو بزان ساعات تكبت بتقام بك أصلا تبى ساتشون أنت زي أنا تجابي مجال ولا من أتليست ني من ما الفلقم لا اللي جتوا يمي هو النجار بتشا نو كسو مثلا اللي جوينا بارو مالتنا بوقتو مالت يني بيت سوتشم كبروني تلاينا باري اللوت نعم اللي جوتشنا بني ملاين دزا أنا تي مورال إنتنس لا درسا قنت أنكري من وسنا كون بقى إتشلتش من المدرسة قالش ميجيم يتم مهيد عالشلم عندنا عند السو ما صدق قال لبات بيجينا يسون كنت نيباني تنقلات بزان ساعات ما لسنا إتشلج دمو زالخ تصدق قال له أنا دمو أراسي نسكتشل درس تراوت أيون إسرامس كم ما جيني درس إتشلج زبيت كم تعلش بيجينا تنس إتشلج توان يجي هيجي سدستورس يونات السو بيت ناتو باللبات يا أسات جوت أو ما لسنا مالت يقديتا وديتا بقى كمنم كليلة أمارات يجلا لياسة دقال كهون كالون دمو بقى ويني ميازال تلمي تلجنا انتي بر بلوم قوان ميوسن باتناو مثلو ميتا ين مالتناو زمالو تقبلوهم زمالو انا اني هيجي لمت اياك سيهد بوچو بقى كهتو اتشوم غارا ست ايك اتشون دي لمت اياك سفلق منم نغاري لهم كسنت مسكرم لي منامن دوالو لنينا توچو فالگاو ني ني ليجتو انوسجتالو اولموست يزان ساعات 11 ورانو اني مسكزان گيزي درس منم اينت نگر الاگنيو 3 تور كتقمتچ بهار 4 تور 5 4 اولموست 5 تور 4 تور بك ياس اولموست 6 تور ليج 6ኛ وران 6 زيونو ني ساتاوت 5 4 تور بهالا اندزالو سسما بقى لوس داتن فالكو گن وسجي منتنو يمادرغات اون اندنا اندني تسفي اناتو الو بقى ان ايات ناتشو ايش اللي جلجو نتشامنو نو يامنال بيت سوال نبرشم اني بيت سوال نبرين بينورم انجانا ناتنات سوا دمو بتام كباد انتن لأي ديسيشن لأي مياس درزاتشين سوا نبرش بوقتو انا او نسوم لأي بقى يالين يفنيتا بتام انتن نبر اني من دنو بزان ساعتي تايين بقى راسي جنزب يما جن يباتن مينس نو بقى በዛ ፕሮሰስ ላይ ያለሁኝ እች ልጅት እንዳለች አላቀም ወስደዋታል ሄጄ ላይ የለችም ልጅቷ በቃ የት እንዳለች ግን አላቀም መቼ ነበር ልታያት ሄድሽ ወሰጂ ካሉሽ ከስንት ጊዜ ወሰጂ ብለው አሉኝ እስቲ አሁን ወስጫት ምንድነው የማደርጋት ለወስዳትን ፈልኩ ግን የት ነው የማደርጋት ሄጄ አየዋት ሳያት በርግጥ ጥሩ ሁኔታ ላይ ማልነበረችም በደንብ ማልተያዘች ግን ወስጂ ደግሞ ከዛ የባሰ እንጂ የሚገጥመኝ ከዛ የተሻለ ነገር አላገኘም أنا وسط إيه يالك أساس مبينة وتقط كزان تجوت أون تمل الشيء بس الدنيا بيزيس سامان تطير لك أنا إمتنز جي ودار واقع غيركم بقى كزان ما يزن دار لبيتي طيين زاموني كان التوكم بيام تو قام تولد كسي اذا ملالسكوين انا مرات سكماغي كهتو يلاچ بقى تزطالچ ملامن نغرالچ يت اند تسطچ ولتنيا غزي تملالشي كمطاو بوالا مازر تريزا اند سطوات نو اندو بافاچو ምንም ተጨባጭ ነገር ግን የለም ባባቸው እንደዛ ነው ነገሩኝ አለች እናት ይወን ጠየቀች ስጠይቃቸው አለች ምንም አታስቢ አለኝ እና ፕትሮል የት ነው እኔ ደግሞ እንደዛ ሲሉኝ ምንድነው ተስፋ ያረኩት አይ የልጃቸው ልጅ ናቸው አያት እኔ በአያት እጅ ስላደኩኝ አያት ጭንቀናል ያላስብኩ አንዱም የተታለልኩት ያኔ ነው አያትም ይጨንቀናል መሰለኝ ግን አድርገውት ነበርና የት እንዳደረኩት አላውቅም እኔ መግለጽ በጣም ይከብደኛል ግን እንዲሁ በቃ አሁን በጣም ረጅም ጊዜ ነው ስንት አመት ሆነው ታውን አልሞስታም 25 አመት ሆነው እንችልች 25 አመት ሙሉ ስጠይቂያቸው ምንም አይነት ምላሽ አይሰጡሽ ነበር ምልክት እንዳለች እኔ ከዛ በኋላማ በቃ ገንዘብ ይዤ ተመልሼ መጥቼ እነሱን አመት ሁለት ስንት እንደሆነ አላውቅም ፍርድ ቤት ከሰስኳቸው በቃ ከፖሊስ ጣቢያ ምናምን ስከስ ጠበቃ ምናምን
እንትን ብዬ ስከስ መጡ ናትየው በግድ ነው መጥሪያ ማልቀበልም ብለው ራሱን ወስጄ ይሄን መጥሪያ እናቱ እንዲቀበሉ አረክ ተቀበይ ብለው ተቀበሉ የዛን ጊዜ በቃ ተፋጠጥን እና እኔም ሰዓት ያለቀ የመጣሁበትና እህቴ ነበረች እሷን ወክዬ ተነስቼ ሄድኩኝ ተመልሼ ሲሄድ እዛ ቦታ ላይ ካቴድራል ነበረ በወቅቱ የሚሰሩት መምህር ነበሩ ይመስለኛል እና እዛ የካቴድራሉ አሁን አባ ገብረ መስቀል ነው የሚባሉት እና እሳቸው ነበሩ ኃላፊ እሳቸውም መጡ ሂጂ ጠይቂ ተብዬ ጠይቂያቸው ነበረ እሳቸውም እዛ ፍርድ ቤት መጡ ሲጠየቁ በጣም በጣም የሆነ ሌላ ነገር ነው የታየው ነው የተባለው ምክንያቱም እሳቸው እዛ ትምህርት ቤቱ አስተዳዳሪ ነበሩ አባ ገብረ መስቀል የሚባሉት ይመስለኛል እና እናቱም እዛ ነበር የሚሰሩት ይህች ልጅ እዛ እንደተሰጠች ለካቴድራል ስለሚሰሩ ማዘር ትሬዛ እንደተሰጠ ሲሰጡ ደግሞ ኬት ከመሬት ተገኝታ የልጅ ልጅ ናት ብለውም አይደለም እንዴት እንደሆነ እኔ ይሄን ሚስጥሩን እዚህ ጋር አሁን ለእኔ ድበቅ ነው በቃ የሚያውቀው ታሪክ የለም ሰውየው እዛ መድረክ ላይ ወጥተው ህግ ፊት ቀርበው ሲናገሩ ልክ የመጨረሻ ቀጠሮለት እኔ መሄድ ነበረብኝ ሄድኩ እህቴ ነው ክዬና በጣም ነው የተገረሙት ልጅቷ አባት ተብሎ እሱ ሲቀርብ በጣም ነው የደነገጡት ሲሰጡ ወይ ምን እንዳሉ አላውቅም አባት አቶ ሚካኤል ተብሎ ሲባል በቃ የሆነ አዲስ ነገር ነው እዛ መድረክ ላይ የታየው ማለት ነው በወቅቱ ምን ብለው እንደሰጡ አይታወቅም ሚካኤል ማለት ነው ሚካኤል ዘውዴ እሳቸው ወይዘሮ ተናኘ ይባላሉ እናቱ እና እዛ ቦታ ላይ እያሉ ተነስተው እኔ ያመጥረስ ሰጣቸው እሳቸው ወደ ሊገቡ ነበር እኔ አልነበርኩም በዛን ሰዓት ስላልተናገሩ ምንም ነገር ጥብጥ ነገር ስላልተገኘ ሊታሰሩ ገቡ መሰለኝ አላውቅም ግን ያው በዋስ እንዲወጡ ነው የሰማሁት ከዛ በኋላ በቃ ተድበስብሶ ቀረ እኔም ሄድኩኝ ተመልሼም ስመጣ አሁንም አለች ምናምን ከዛ በኋላ እነሱ ምን ብዙም አያናገሩኝም እኔ አናገሩኝም አላናገሩኝም የኔ አንድና አንድ እንትን ልጄን የማግኘት ነው ሌላ ከነሱ ምንም ጸብም የለኝም ምንም የለኝም በቃ ምንም ግን ፍንጭ የለም ሰውየውም ከስንት ዓመት ጊዜ በኋላ እንዳረፉ ነው የሰማሁት ማዘር ትሬዛ ገብተሽ ጠይቂ ያሉኝ እኔ ብቻዬን ያለ ምንም ዶክመንት እዛ ጋር ገብቼ ምንም ግን ገባሁ መቼ ነው የተሰጠችው ምናምን አላውቅም ምናልባት የእኔ ግምት ስላለ የሰጠኋት ዓመተ ምሕረት ስላለ ያን ዓመተ ምሕረት ነገርኳቸው በወቅቱ እዚህ የነበሩት አሁን ተቀይረዋል እንደዚህ ብለዋል ምናምን ነገር ዶክመንት ካለ በትክክል ይች ልጅ በማስረጃ ከተሰጠች ዶክመንት ይኖራታል አሉ ያንንም ዶክመንት ማስወጣት አልቻልኩም በዚህ አይነት ሁኔታ ላይ ያለ በቃ ተስፋ የሚያስቆርጥ ነገር ነው ለኔ ልጅሽ ሰውነቷ ላይ ምልክት እንዳለባት ነግረሽናል አዎ ምንድነው ያለባት ምልክት እርግጥ ፎቶ ላይም ውድ ቤተሰቦቻችን እንደምታዩት ነው ግን ካንቺ ማንደበት ብንሰማ ሰውነቷ ላይ ይሄ ሽታ ይባላል በዘማል አዎ በትክክል ባላቀው ትከሻዋ ላይ ጥቁር ነገር ጥቁር በጣም የጠቆረ ሳይሆን በቃ እንደ ጥላሸት ነገር ምልክት አላት እና ያ እኔ እንደውም እንደ ምልክት ይሆናል ብዬ አስባለሁ እና ይቺ ልጅ ምንም የምታውቀው ታሪክ የለም በርግጥ ምንም ስሙ ተወላት ነበር አዎ ረቂቅ ብለዋታል እሱ ነው ያላት ምን ብለው ግን እንዳስገቡ እነሱ በዛን ሰዓት በምን እንዳስመዘገቡ በትክክልም እዛ ድርጅት ሰጥተዋት ከሆነ ምን ብለው እንዳስመዘገቡ እኔ ማቀው ታሪክ የለኝም እኔ ስላልሰጠሁ ይሄ ነው ብዬ ማለት አልችልም ግን በቃ እድሜ ጊዜው በጣም ስለሄደ ምናልባት በቃ ወልጃት አለውና ማለት ነው በህይወት ኑር ወይ ደግሞ አላቅም በህይወት እስካለሽ ድረስ ማወቅ ያለብኝ ነገር ይሄ ነው ምንድነው የምትያት ረቂቅ እ ምንድነው የምትያት ረቂቅ ረቂቅ ምላት ካለች እናቷ ነኝልው እስኪ እንጃ በህይወት ካለች ወይም እኔ በህይወት ስላለው ልጄ ካለች የት እንዳለሽ ባላቀም ካለሽ በጣም ነው የምፈልግሽ እኔ በሱ ብረግ ምለው ምን አይለኝም አንድ ነገር ሰምቼ ነበረ ልጅሽን እስክታገኚ ድረስ
راسشين يكتاشو هنا راسشين دتفاتي نان دمتاينا لجيشن ساتاغني يتدار هيو توست مغبات لجي لجي مولد لما تفلجينا غرشنا لمدن راسشين كازانجي زي جمرو يتشلج كاتومني ورجي ما صدقنو بس انساتم ساتي اتشلج لك لك دولار كاتي ما صدقنو اما فلجو كن سسات يانا بوبت اميال كاسكوين كابيتاش بلاي جورجيس بيتا كريستيانا لزابيتا كريستياني جيبا تامارك الشينو بكا من كاكا مي بلاينو ناني لجيني جيبا كراتا تالفلقو هاتليست الزاو سراسنا اللو عباطو يهون دامن متارقا لج كسابو على اني وسداتا اللو اني فلقاتا اللو اني رداتا اللو بكا راسيا سندقاتا اللو تنش جيزي تنش بكا عامت اني اندسام بزو جيزي ونال بيان لكا عامت هالزواتم أرادت طربا الملاقي زينو يتنداس كبوات ما ناقاو موتا ميهونا لاقاو إنه؟ ماسي هيوت مرجعال ستتشو مادلا فالقاش هادلا مي ستتشات هيوت مرجعال ستتشو لجيشن قودانا لا يجي موتا تالفال بقن بلشنو سدتل مرتش يلجو عبات ويدقمو قوادنياش يكاد مفترينياش أماراج وصلالوت مادلا للسويت سبي ستتشو عند زينت أمارات بتعش بتونيتها تقدش لأبواتها بس تعش بتونيتها لمن دنو راسش متكجو عندو ما عندن ذكر بس هو تشيلون ده سموت كفت أريجا مت علاتنا ميلو سوو تشلو راس المقطع بس درجة أو بتأم لمن بقى بزود الوي كذابوا لا أني كذابير قار أني كذيبوا لا الفلكم رجيت تشلش كلا جنوني ليلا مولد عن الفلكم عند سو كذابير قار أنا كأكر كنت على قبام قالوا لدم بيي منامن بك بات امراسي كتشالو ملش بزي عالم لا ينورش كي كابدال غن اني بك ارجيوالو غن اون ساسبو ماتفو نبر اتليست ايني ميرف بالليل حالج مولد نبر بني تمساساي تاريخ يالنا تسوچ يالو ادلا ليلا بيتسبل مسرتو بتدار وسط هونو ترش نبر ለልጆች ማለት ለባለቤታቸው የቀድሞ ህይወታቸውን አሳውቀው ህይወታቸውን እየመሩ በተጓዳኝ ደግሞ የጠፋውን ልጅ ወይም ደግሞ ሴትን ብትሆን ይችላልች ፍለጋ ላይ ያሉ ቤተሰቦችም እኮ አሉ አይደለ እንደዛ ለመወሰን አልወሰንኩም በቃ ይሄ ነው የኔ ፓርት አንድና አንድ በዛን ሰዓት በዛን ሰዓት በነበረኝ እድሜ ያለው ያቺን ጨቅላልች እንዲይጃይቼ ማለት ነው ላረጋው አልቻልኩም እሷን በመፈለግ ነው ጊዜ በቃ ማለት እንዴ ማደባበይ ወጥቼ የጫንኩትን ባቅም ያድርጋለሁ ግን ከዛ በኋላ ግን በጣም ስለደከመኝ በቃ በየጊዜው ማልቀስ ሳይት እኔ ከዚህ በኋላ በቃ ማልቀስ ፈጣሪ ወይ ባይን አድርቀውና እቺ ልጅ በህይወት ካለች ራስ አገናኝ ካልሆነ ግን እንዳላስባት አድርገኝ በቃ እንዳላስባት በመጣች ሰዓት እሷ ትፈልግና ትምጣ በቃ ግን ወጥቼ የተራገርኩት ነገር የለም ዛሬ أنا جاي أخبر جيزي الناس عاتم سلوهنا مسلي عندي تقف شيء ما تعود لا لو يمكن زاري هذا الركوتين سلزي به وتكلج إنكدي إني دفري قلتش عيني ندب أبي وتشالو بس يا درشة تاجني ملكم ركيك ميكيل زوري من الواتسين شن كان كيرش بقدي فتحات ستاكونم دنقت سميلت كيرو باتشو متشلاتشو عقد أمي وتشينورالو من الوقت عندنا دي سجانه ونا ده لبش كف كده لبش كده نجده جرب عليه بس تك أني بكل وفر عليه صفاي عليه شتامي مثلا جرال بتجمعري رقمه بس تجرب بكل صورنا تها كوابي وده وجبا ما كوابي تمس هاي شتانا جرال لنا بفوتهم بيا يا شو تناقول دبيت سبوق شاتشن من الوقت لذي تاريخ كربي هون شليش خالش بس جدت كفلاتشن عدراشة بتجويلن እድሉን የምናመቻች ይሆናል የሚካኤል ቤተሰቦችም እንደዚሁ በእናንተ በኩልም አዳዲስ ነገሮች ካለ የምትሰጡት ምላሽ ካለ ለመሰረት የምትመልሱላት ጥያቄዎች ካላችሁ ዝግጅት ክፍላችን ክፍት ነው ሊያገኙሽ ለሚፈልጉ ሰዎች የስልክ አድራሻሽን ትሰጪ እሺ 0912 67 97 35 በዚህ ስልክ ቁጥር ይደውሉልኝ ኢትዮ ኢንፎ መላው ባልደረቦች በቤተሰቦቻችን ስም መልካም እድል እንመኝልሻለን መሲ አምናለሁ
ልጅሽ እንደምታገኛት ወይ ደግሞ ፍንጭ የሚሆኑ ነገሮችን ታገኛለሽ ብዬ ተስፋ አድርጋለሁ። ስቱዲያችን ድረስ መተሽ ታሪክሽን ስላካፈልሽን በእኔ በኩል በጣም አመሰግናለሁ። የመጨረሻ መልእክት ካለሽ እድሉ ልስጥ። ያለኝ መልእክት አሁንም ደግሜ የምናገረው ልጄ በህይወት ካለሽ እኔ እናትሻለሁ፣ ላገኝሽ በጣም እፈልጋለሁ። አንቺን ለማሳደግ እኔ ሳልፈልግ ቀርቼ አይደለም። ነገሮች በወቅቱ ምንም የተመቻቹት ነገር የለም። አንቺ ፈልገሽ የተወለድሽ አይደለሽም። እኔም እግዚአብሔር ነው የሰጠኝ፣ ግን በሰዓቱ በቃ ምንም አማራጭ ስላጣሁ ነው። ለአባትሽ ሰጥቼ ነበረ፣ ግን እሱም እንደገጠመው ባላቅም እኔ በእኔ እጅ ልታርጊ አልቻልሽም። እና እባክሽን ልጄ ያለሽበት ቦታ ካለሽበት ቦታ እኔ እናትሽ ነኝ አለው እና እኔን ፈልግኝ፣ ደውይልኝ። ቁጥሬን ሰጥቻለሁኝ። አመሰግናለሁ።